አሰላሙ አለይኩም ወረሕመቱላሂ ወበረካቱ ውድና የተከበራችሁ የፋይፍ ጂ ቤተሰቦች ሰላም እንደምናላችሁ አለን ዛሬ 65 ቅጠል ብሉኬት ቤት ለመስራት በ2017 ስንት በር ያስፈልጋል በቀደም ተከተል እንመለከታለን አንድ ነገር መልክታለህ እሱም ድምሩን ባለፈው አልነገርኳችሁም ነበረ አሁን ላይ ድምሩን እስከ መጨረሻ ካዳመጣችሁ የሆነ ቦታ ላይ ድምሩን እነግራችኋለው እስከ መጨረሻ በደንብ አርጋችሁ አዳምጡ ማለት ነው እንዲሁም 6 65 ቅጠል ቆርቆሮ ቤት ለመስራት ሶስት ክላስ ቤት ወይም ደግሞ አራት ክላስ ቤት ማድረግ ትችላላችሁ ወይም ሸዋርና ሽንት ቤት ያለው ሶስት ክላስ ቤት ማድረግ ትችላላችሁ ከቦታዎች እንግዲህ 65 ቆርቆሮ ቤት ለመስራት ከ80 ካሬ በላይ ያስፈልጋል ያው 98 ካሬ ግዴታ ያስፈልጋል ከዛ በላይ የሆነ ቦታ መሆን ያለበት ያው ዝቅተኛ 8 ካሬ ካላችሁ 65 ቅጠል ቤት መስራት ትችላላችሁ ማለት ነው እንግዲህ አስቀድመን የምንመለከተው ምንድን ነው ቤት ቀያሽ ነው ቤት ቀያሽ ለመቀየስ አምስት ሽብር ያስፈልጋል ይሄ የታወቀ ነው ሌላኛው ቆፋሪ ነው ከተቀየሰ በኋላ ቤቱን የሚቆፍር አለ እሱ ከሶስት ብር እስከ አምስት ሽብር ያስከፍላል ድምሩን መሀል ላይ ይነግራችኋለሁ ብያለሁ እስከ መጨረሻው ድረስ ተከታተሉ ያው ድምሩ እንዳያመልጣችሁ እንዲሁም ሴፍቲ ታንከር አለ ሴፍቲ ታንከር እንግዲህ አብሮ ነው የሚቆፈረው እሱን ለማስቆፈር ከ12 ሽብር እስከ 15 ሽብር ያስፈልጋል እንዲሁም ብረት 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 ያስፈልጋል ባለ 6 ባለ 8 ባለ 10 ባለ 12 ከፍተኛ የሚያስፈልገው ባለ 10 ብረት ነው ባለ 6 በኪሎግራም ነው 105 ኪሎግራም ያስፈልጋል ለሱ 30 ብር ያስፈልጋል እንዲሁም ባለ ስምንት ብረት 9 ቢርጋ ያስፈልጋል ለሱ 20 ሺህ ብር ያስፈልጋል እንዲሁም ብረት ባለ 10 100 ቢርጋ ያስፈልጋል 111 ሺህ አካባቢ ይመጣል ለ100 ቢርጋ ብረት ባለ 1ስራ 12 ደግሞ 16 ቢርጋ ያስፈልጋል ለሱ ደግሞ እስከ 25 ሺህ ብር ያስፈልጋቸዋል ማለት ነው እንግዲህ ይሄን ለመስራት ማሰራ ሽቦ ያስፈልጋል ማሰራ ሽቦ እስከ 15 ሺህ ብር ያስፈልጋቸዋል አምስት ኪሎ ግራም ወይ ደግሞ ስድስት ኪሎ ግራም ያስፈልጋል ሌላው ፌሮዬ ባለሙያ ነው ፌሮዬ ባለሙያ ኮንትራት እነዚህን ፌሮ ሰርቶ አጥፎ ጨርሶ ለማስረከብ ሙሉ ክፍያ ከስድስት ሽብር እስከ ስምንት ሽብር ያስከፍላል ለቤቱ አጠቃላይ የሚያስፈልገው ሲሚንቶ በኩንታል መቶ ሰማኒያ እስከ መቶ ሰማኒያ አምስት ኩንታል ሲሚንቶ ያስፈልጋል ወደ ከፍተኛ ወጪ እንግዲህ ሶስት መቶ ስልሳ ሽብር የሲሚንቶ ወጪ ነው ከፍተኛ ወጪ ሲሚንቶ ወጭ ነው 360 ሺ ብር ይወስዳል ብሎኬት ባለ 20 ና ባለ 15 ወደ 121 ሺ ብር እስከ 125 ሺ ብር ድረስ ይወስዳል እሱም ከፍተኛ ወጭ ነው ድንጋይ ብሎኬት ድምሩ ጠቅላላ የሚያስፈልገው 2700 ብሎኬት ያስፈልጋል አጠቃላይ ብሎኬት ብዛቱ ማለት ነው እስከ 2800 ሊሄድ ይችላል እንዲሁም ገረገንቲ በሲኖትራክ ስምት ቢያጁ ያስፈልጋል ወደ 44 ሽብር አካባቢ ነው ድንጋይ በስድስት ጎማ ያስፈልጋል 13 ቢያጆ እሱ ወደ 58 ሽብር አካባቢ ይፈጃል ጠጠር አለ በስድስት ጎማ ጠጠር ወይ ደግሞ ይሄ አርማታ ጠጠር የሚባል እሱ እስከ 20 ብር ያስፈልጋል ለእንጨት ለጣራው ለማምታት ሞራሌ ምስማር አንዳንድ ውጭ አለ ለእነሱ ያስፈልጋል ቆርቆሮ ደግሞ ሁለት ጌጅ ቆርቆሮ ያ 65 ቆርቆሮ ያስፈልጋል እንግዲህ ሁለት ጌጅ 65 ቆርቆሮ አንድ ብርም አለ አንድ መቶም አለ እንዲሁም እስከ 65 ሽብር ይወስዳል እንግዲህ እናንተ እንደፈለጋችሁ አላችሁ ትችላላችሁ ሁለት ጌጅ ብር ካላችሁ ደግሞ ያለ ሰላሳ ጌጅ አለ አሁንም አቅም ካላችሁ 28 ጌጅ ቆርቆሮ አለ እሱም መጠቀም ትችላላችሁ ብዙም ልዩነት የለውም ዋጋ የ መቶ ብር የ400 ብር ልዩነት ነው ከአንድ ቆርቆሮ ያለው ዋጋ እንግዲህ ድምሩን ልንገራችሁና አልጨረስኩም እንግዲህ በርና መስኮት አለ በርና መስኮት ለውስጡም ለውጩ ኢሚቴሽን በር አለ ለእሱ እስከ 85 ብር ይወስድባቸዋል አሸዋ ሰባት ቢያጆ 154 ብር አሸዋ ይፈጅባቸዋል እንዲሁም መስታወት አለ መስታወት ገጠማ ቤቱን ሙሉ ለማስገጠም ከ25 ሽብር እስከ 30 ሽብር ይወስዳል ሙሉ የማብራት ዝርጋታ አለ ሙሉ የማብራት ዝርጋታ እስከ ባለሙያው እስከ 45 ሽብር ድረስ ይወስዳል እንግዲህ እንደ ፍላጎታችሁ ነው ከዛ በታችን ማሰራት ትችላላችሁ ከዛ በላይ ማሰራት ትችላላችሁ ማብራት ገመዱ ርካሽ ነው ያው ዘመን ያምፖል እናደርጋለን የምትሉ ከሆነ እንደዛ ይወስዳል ጅብሰም ስራ አለ ለግርግዳና ለኮርኒስ ለግርግዳ ና ለኮርኔስ በአንድ እስከ 120 ብር ይወስዳል ግርግዳው ብዙም ስለማይበላ እስከ 55 60 ሺህ ይወስዳል እንዲሁም 7 ሺህ የሚወስደው ኮርኒሱ ነው ኮርኒሱ በጣም ወደድ ያለ ነው እንግዲህ እዚህ ጋር ድምሩ ልንገራችሁና ልቀጥል ግን አልጨረስኩም ድምሩ እንግዲህ ይህን ለመስራት ከ1 ሚሊዮን 600 ሺህ እስከ 1 ሚሊዮን 700 ሺህ ብር ያስፈልጋል 65 ቆርቆሮ ቤት ለመስራት ማለት ነው አንድ ነገስት ጀምሩ በደንብ መረጃ ይዛችሁ አውቃችሁ ብትገቡበት በጣም ጥሩ ነው ለእናንተ እያንዳንዱ የሚያስፈልገውን ውጪ እያንዳንዱን በቀደም ተከተል የሚገዛውን ሁሉ ነገር አውቃችሁ ስትገቡ ለእናንተ ይቀላችኋል አትሸወዱም አትበሉም በመረጃ ሲሆን ማለት ነው እንዲሁም አቀዳችሁ ስትነሱ እንዳቀዳችሁት ላያልቅ ይችላል እንቀጥል ምን ላይ ነበር ያቆም ነው ስንሰራ ጅብሰም ስራ ነበር ጅብሰም ስራ ላይ ነበር ያቆም ነው 20 ሽብር ያስፈልጋል ጅብሰም ስራ ኮርኒስ እና ፕላስቲክ ኮርኒስ ማድረግ ትችላላችሁ ያው ለግድግዳ ጅብሰም እና ለኮርኒስ ማለት ነው እንዲሁም ሴራሚክ እና ቤት እቃ ሙሉ ኮምፕሌት እስከ 80 ሽብር ይወስዳል ሙሉ ኮምፕሌት ሴራሚክ እናስደርጋል የምትችሉ ከሆነ ዘመናዊ እንደዚህ እጅ ማስታጣቢያዎች አሉ አኳዋላ ጎልድ ድራጋን የሚባሉ አሎሽንት ቤት መቀመጫዎች እንደዛን ያስቀጥማል የምትሉ እስከ 8ና ሺ ወስጫል ሴራ የሚቁ ማለት ነው ቀለም ስራ ነው ደግሞ ቀለም ስራ ለመቀባት ከ30 እስከ 35 ይወስዳል የውሃ መስመር ዝርጋታ አለ ባለሙያዎች መጥተው ችዲፒ አለ ፒፒአር አለ እነዚህ እነዚህን ነገር ይቀብራሉ በመሬት ለመሬት ለእነዛ ዝርጋታ እስከ 25 ብር ያስፈልጋል እንዲሁም የተረሳ ወጪ ካለ 10 ፐርሰንት እንይዛለን ሙሉ ባለሙያ እንግዲህ ሰርቶ ለማስረከብ ይህን ስራ ከመ 6 ሽብር እስከ 8 ሽብር ይወስዳል ኮንትራት ሰርቶ ለማስረከብ ባለሙያ ግንበኛ ባለሙያ ከ 6 ሽብር እስከ 8 ሽብር ድረስ ይወስዳል እንግዲህ ድንብሩን ነገሬያችኋለሁ መሀል ላይ ነገሬያችኋለሁ ካዳመጣችሁ እስከ መጨረሻ አንድ መልእክት አለሱም በቅደም ተከተል ነው የነገርኳችሁ እንደታቀርለት አያልቅም አንድ ቤት ያለቀ ቤት ብቻ ነው በዚህ አለቀ ማለት የሚቻለው እንደየካቢው ዋጋ ይለያያል አንዳንድ አካባቢ ከዚህም ውድድ የሚልበት ቦታ አለ ከዚህም የሚቀንስበት ቦታ አለ እንግዲህ እናንተ ስታሰሩ ራሳችሁ ቁማችሁ ብታሰሩ ከዚህም በታች ማሰራት ትችላላችሁ በአካል መታችሁ ብታሰሩ ማለት ነው ይሄ ተቀራራቢ የሆነ ሂሳብ ነው ያለቀ ቤት ብቻ ነው በዚህ አለቀማለት ማለት የሚቻለው የሚሰራ ቤት ቅርስ ያን ቅድ ብር ካዘጋጃችሁ በኋላ እንግዲህ የነገርኳችሁን ድምር ብር ካዘጋጃችሁ በኋላ ወደ ስራ መግባት ነው ከዛ በታች ልታጠናቁት ትችላላችሁ ለዛሬ ያስቆላችሁ መረጃ ይህን ይመስላል 65 ቅጠል ቆርቆሮ ቤን ለመስራት ከቦታ ውጭ ራሳችሁ ቆማችሁ ብታሰሩ ተጠቃሚ ትሆናላችሁ እኔም ሀሳብ አስተያየት የምክሬ ራሳችሁ ቆማችሁ አሰሩ በየላለው በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም